ሰላም ውድ ቻናላችን ቤተሰቦች ከዚህ ቀደም በነበረው ቱቶሪያል ቪዥዋል ስቱዲዮ ኮድን እንዴት ሴትአፕ እንደምናደርግና የጻፍነውን HTML ኮድ እንዴት በላይቭ ሰርቨር ረን ማድረግ እንደምንችል አይተናል። በዚህ ቪዲዮ ስለ HTML አትሪቢዩቶች፣ ሄዲንግ ኤሌመንት፣ ፓራግራፍ ኤሌመንት እና ቴክስት ፎርማቲንግ እናወራለን። በቅድሚያ ግን ሁለት ዌብሳይቶች አሉ ማስተዋወቃችሁ። የመጀመሪያው ዌብሳይት W3 Schools ነው። W3 Schools እንደምታዩት በጣም ጠቃሚ የሆኑ መረጃዎችን ይዟል። የተለያዩ ፕሮግራሚንግ ቱቶሪያሎችን ታገኙበታላችሁ። ለምሳሌ እዚህ ጋር ቱቶሪያልስ ላይ የሚለው ላይ ብንገባ HTML ቱቶሪያሎች ታገኛላችሁ፣ ጃቫስክሪፕት እና የተለያዩ ፕሮግራሚንግ ላንጉዌጅ ቱቶሪያሎችን ታገኛላችሁ፣ ጠቃሚ የሚባሉ ቱቶሪያሎችን። እንዲሁም ደግሞ ሰርቨር ሳይድ ፕሮግራሚንግ ላይ ዳታቤዝ እና ሰርቨር ሳይድ ስክሪፕቲንግ ተጠቅማችሁ የምትሰሯቸውን ነገሮች እዚህ ጋር ማየት ትችላላችሁ። ሌላው ደግሞ ማሽን ለርኒንግ፣ AI እንደገና ዳታ ሳይንስ ላይ የተለያዩ ቱቶሪያሎች አሉ። እነሱ መከታተል ትችላላችሁ። በጣም ጠቃሚ ዌብሳይት ነው። ይሄን በመከታተል ራሳችሁን እና እውቀታችሁን ማዳበር ትችላላችሁ። ይሄ ዌብሳይት ለቢግነር ሌቭል ፕሮግራመሮች እንዲሁም ደግሞ ለፕሮፌሽናሎችም በጣም ጠቃሚ የሆነ ዌብሳይት ነው። ሌላኛው ዌብሳይት ቱቶሪያል ፖይንት በተመሳሳይ ልክ እንደ W3 Schools የተለያዩ ቱቶሪያሎችን ይዛል። እንደውም ከW3 Schools በተለየ መልኩ ኖቶች አሉት። በጣም ለማንበብ የሚመች ዌብሳይት ነው። ብትጎበኙት ጥሩ ነገር ታገኙበታላችሁ። በኤችቲኤምኤል አትሪቢዩቶች ምንድናቸው? አትሪቢዩቶች ማለት ለኤችቲኤምኤል ኤሌመንቶቻችን ሞዲፋየርስ ወይም ደግሞ አዲሽናል ኢንፎርሜሽን ፕሮቫይድ የሚያደርጉ ነገሮች ናቸው። እነኚህ ኤችቲኤምኤል አትሪቢዩቶችን ስንጠቀም ምንጊዜም ስታርት ታግ ውስጥ እንጠቀማቸዋለን። አጻጻፋቸው ኔም እና ቫልዩ ፔር ይኖራቸዋል ማለት ነው። ምን ማለት ነው? ለምሳሌ ይሄንን ታግ ብታዩት መጀመሪያ ታግ ኔሙን እንጽፋለን። ከዛም አትሪቢዩት ኔሙ በኮቴሽን ውስጥ ቫልዩ እናስቀምጣለን። ምንጊዜም ስትጽፉ ከላይ ባለው የታግ ኔም ውስጥ ይሆናል ማለት ነው። ስታርቲንግ ታጋችን ውስጥ የምንጽፈው ይሆናል። በመቀጠል የምትሰሩትን ስራ መሀል ላይ ትሰሩና ታጋችንን ስላሽ ታግ ኔም ብለን እንዘጋለን። ለምሳሌ እዚህ ጋር የኤችቲኤምኤል ስኬሌተናችንን ኦልሬዲ አስቀምጨዋለሁ። በላይቭ ሰርቨር እዚህ ጋር ረን አድርጌዋለሁ። ሎካል ሆስት ላይ በፖርት 5500 ላይ ረን ሆኗል። ያው እንዳወራ ነው ላይቭ ሰርቨር ዲቨሎፕመንት ሰርቨር ነው። እዚህ ጋር የምናያቸው ነገሮች እንጠቀም። ለምሳሌ ባክግራውንድ ከለሩን ከስተማይዝ ማድረግ ብንፈልግ ቢጂ ከለር የሚባል አትሪቢዩት አለ። ይሄን ቢጂ ከለር በመጠቀም የተለያዩ ከለሪንጎችን መስጠት እንችላለን። ለምሳሌ ይበልና ብሉ ማድረግ ብንፈልግ በዚህ መልኩ ብሉ ማድረግ ይችላል ማለት ነው። ሬድ ማድረግ ይችላል። ግሪንም the same thing። ለምሳሌ ኦሬንጅ ከለር አውቶማቲካሊ በዚህ መልኩ ማስቀመጥ እንችላለን ማለት ነው። በመቀጠል የቴክስት ከለራችንን እዚህ ጋር ከስተማይዝ ማድረግ ብንፈልግ ምን ላድርግ? ለምሳሌ ቴክስት የሚባል አትሪቢዩት አለኝ። ይሄን አትሪቢዩት ተጠቅሜ ከስተማይዝ ማድረግ ይችላል። ቴክስታችንን ለምሳሌ ዋይት ማድረግ ብፈልግ በዚህ መልኩ ዋይት ማድረግ ይችላለሁ ማለት ነው። ወይም ደግሞ ኔቪ ብሉ እንዲሆን ከፈለኩኝ በዚህ መልኩ ከስተማይዝ ማድረግ ይችላል። እዚህ ጋር የምትመለከቱት ቢጂ ከለር የሚለው ላይ ቀይ አብርቶብኛል። ይሄ ነገር ለምንድን ነው የሆነው? HTML ቨርሽን 5 ላይ ወይም HTML 5 የምንለው ላይ ቢጂ ከለር የሚለው አትሪቢዩት ኦብሶሌት ነው ወይም ደግሞ ዲፕሊኬትድ ስለሆነ ነው በዚህ መልኩ ቀይ ያበራብኝ። ይሄንን ፋንክሽናሊቲ ለማሰል ምን መጠቀም እንችላለን? ኢዚሊ ካስኬዲንግ ስታይል ሺፍት ወይም ደግሞ CSS ተጠቅመን ይሄንን ኢዚሊ መጠቀም እንችላለን ማለት ነው። በHTML ሄዲንግ ማለት ለተለያዩ ታይትሎች ወይም ደግሞ ሰብታይትሎች የምንጠቀማቸው እንደ ርዕስ የምንጠቀማቸው ቴክስቶች ናቸው። HTML ሄዲንግ ስንጠቀም ከH1 እስከ H6 ድረስ ወይም ደግሞ ከሄዲንግ 1 እስከ ሄዲንግ 6 ድረስ መጠቀም እንችላለን። ምን ማለት ነው? ሄዲንግ 1 ሞስት ኢምፖርታንት ሄዲንጋችሁን ከላይ የምትጠቀሙትን በH1 ስፔሲፋይ ታደርጉታላችሁ። በሳይዙ ከፍ ያለ የሄዲንግ አይነት ይሆናል። በመጨረሻ ደግሞ H6 ወይም ደግሞ ሄዲንግ 6 ላይ ሲመጡ ሊስት ኢምፖርታንት ሄዲንጎችን ርዕስ እየጻፋችሁ ስትሄዱ ቴክስታችሁ እያነሰ ይመጣል። እነኛ ነገሮች ለማስቻል የምትጠቀሙባቸው የታግ አይነቶች ናቸው። ለምሳሌ ሄዲንግ 1 ብለን እዚህ ጋር H1 ታግ ውስጥ ስናስቀምጠው ሄዲንግ 1 ብሎ ዲስፕሌይ ያደርግልናል። ሄዲንግ 2ንም ተመሳሳይ እስከ ሄዲንግ 6 ድረስ መጠቀም እንችላለን። እነኚህ ለምንፈልገው ፋንክሽናሊቲ ዌብሳይታችሁ ላይ መጠቀም ትችላላችሁ ማለት ነው። ለምሳሌ H6ን ተመልከቱት። በጣም ያነሰ ሳይዝ ያለው ሄዲንግ ነው ማለት ነው። በዚህ መልኩ ምን እናድርግ? ወደታች እንምጣና ሄዲንግ 2 እንጻፍ ውስጥ H2 ሄዲንግ 2 ሴቭ ልበለው። እንደምታዩት ይሄ ሄዲንግ 1 ነው። እዚህ ጋር ሄዲንግ 2 ነው።
በሳይዙ አነስ ይላል። ወደታች እየሄድን ስንመጣ እያነሱ ይመጣሉ ማለት ነው። ሄዲንግ 3ንም ብናየው ተመሳሳይ ሄዲንግ 3 ልበለው በሳይዙ አነስ ያለ ይሆናል። ብታያቸው H6 ጀምረን ወደ ላይ ስንሄድ እያደጉ ይመጣሉ ማለት ነው። H1 ትልቁ ነው ሞስት ኢምፖርታንት የምንለው የሄዲንግ አይነት፣ H6 ደግሞ በጣም ያነሰው ነው ማለት ነው። እነኚህን እንደ ታይትል መጠቀም ትችላላችሁ። የፈለጋችሁት HTML ዶክመንት ላይ የምትፈልጉትን ነገር በዚህ መልኩ ዲስፕሌይ ማድረግ ትችላላችሁ ማለት ነው። ሌላኛው የምናየው ታግ ፓራግራፍ ታግ ነው። ፓራግራፍ ታግ ዌብሳይታችሁ ላይ ለመጻፍ ምን መጠቀም ትችላላችሁ? ፓራግራፍ ለመጻፍ ስትፈልጉ ፓራግራፍ ታግ እንጠቀማለን። እዚህ ፒ ታግ ውስጥ የፈለጋችሁትን ነገር መጻፍ ትችላላችሁ። ለምሳሌ this is paragraph element መጻፍ ትችላላችሁ። ዲስፕሌይ ስታደርጉት በዚህ መልኩ ዲስፕሌይ መሆን ይችላል ማለት ነው። this is paragraph element የሚለው ወይ ደግሞ ረጅም ፓራግራፍ መጻፍ ስትፈልጉ the same thing መጠቀም ትችላላችሁ ማለት ነው። ልክ ወርድ ላይ ፓራግራፍ እንደምትጽፉት እዚህ ጋር እስቲ ይሄን ሁሉ ከመጻፍ አንድ ዳሚ ቴክስት ጄኔሬት ላድርግ። ሎረም ይባላል። ይሄ ሎረም ኢፕሰም የምንለው በግራፊክስ እና ዌብ ዴቨሎፕመንት ኮሚኒቲ ታዋቂ የሆነ እንደ ኮንቬንሽን ታዋቂ የሆነ ዳሚ ቴክስት ነው። ይሄን ጄኔሬት ላድርገው። ሎረም ብዬ ኢንተር መንካት ነው የሚጠበቅብኝ። ሴቭ ስለው እንደምታዩት ይሄንን ዳሚ የሆነ ቴክስት ዲስፕሌይ ያደርግልኛል ማለት ነው። ሌላም እንደዛው ድጋሚ በነካው በዚህ መልኩ ጄኔሬት እያደረኩኝ መሄድ ይችላለሁ። ፓራግራፎቻችን ብሎክ ሌብል ስለሆነ እንደምታዩት ከአዲስ ላይ ነው የሚጀምረው። አዲስ ፓራግራፍ ስናደርግ ከአዲስ ላይ ነው የሚጀምረው። ይሄኛው አንድ ፓራግራፍ ነው፣ ይሄኛው ሁለተኛ ፓራግራፍ ነው ማለት ነው። ወደ ኮዳችን ስንመለስ ሌላ ፓራግራፍም አድ ማድረግ ከፈለኩኝ ምን አደርጋለሁ? ፒ ታግ ከዛን ሎረም ብዬ ሴቭ ማድረግ ነው የሚጠበቅብኝ ማለት ነው። በዚህ መልኩ ፓራግራፎችን መጠቀም እችላለሁ ማለት ነው። ሌላኛው ነገር መናገር የምፈልገው ብሬክ ታግ ነው። ብሬክ ታግ በጣም ኢምፖርታንት የሆነ ታግ ነው። ለምሳሌ ላይን ብሬክ መስጠት ስንፈልግ ብሬክ ታግ መጠቀም እንችላለን። እዚህ ጋር ልምጣና እዚህ ጋር መጥቼ ከሄዲንጎቻችን ስር BR ብዬ ልጠቀመው ሴቭ ስለው አውቶማቲካሊ ሌላኛው የምናየው HR ታግ ነው። HR ታግ ወይም ደግሞ ሆሪዞንታል ላይን ለመስጠት የምንጠቀምበት ታግ ነው። እዚህ ጋር መተን HR ብለን ልክ እንደ ብሬክ ተመሳሳይ ነው ብናስቀምጥ አንድ ላይን ያሰምርልናል ማለት ነው። ሆሪዞንታል ላይን ይሄን ማክሲማይዝ አድርገን ብናየው በዚህ መልኩ ሙሉ የሆነ HR ታግ እናገኛለን። HR ታግንም በተመሳሳይ ለምንፈልገው ፐርፐስ መጠቀም እንችላለን። ለምሳሌ እዚህ ከታች እንምጣና HR ታረጉት አንድ ላይን ያሰምርልናል። ሌላም ብትደግሙት በዚህ መልኩ ብዙ ላይን ማስመር እንችላለን ማለት ነው። ስትጠቀሙ አንድ ደስ የሚለው ነገር ምንድነው? ለምሳሌ እዚህ መሃል መታችሁ ይሄንን ወደ ታች ብሬክ ማድረግ ብትፈልጉ ምንድነው የምታደርጉት? እዚህ ቦታ ትሄዱና የምትፈልጉት ቦታ ትሄዱና ብሬክ ማድረግ ነው የሚጠበቅባችሁ ማለት ነው። ብሬክ ታደርጉታላችሁ። በዚህ መልኩ ወደ ታች ይወርዳል ማለት ነው። መግፋት ከፈለጋችሁ እንደገና ሌላ ብሬክ መጨመር ነው። BR በዚህ መልኩ ወደ ታች ማውረድ ትችላላችሁ። በጣም ጠቃሚ ታግ ነው፣ ተጠቀሙታላችሁ። በዚህ ቱቶሪያል ከምናየው ነገር አንዱ ቴክስት ፎርማቲንግ ነው። በኤችቲኤምኤል የተለያዩ ፎርማቲንጎች መስራት እንችላለን። ለምሳሌ ቴክስቶቻችሁን ቦልድ ማድረግ ትችላላችሁ፣ ኢታሊክ ማድረግ ትችላላችሁ፣ አንደርላይን ማድረግ ትችላላችሁ፣ ወይም ደግሞ ኤምፋሳይዝ የሆነ ቴክስት መስራት እንችላለን። በቀኝ በኩል ደግሞ የምታያቸው እንደ ስትሮንግ ማርክ፣ ስሞል ቴክስት እና ዲሌት እና ኢንሰርት ቴክስቶችን መጠቀም እንችላለን። ለምሳሌ እንዴት ነው እነኝን የምንጠቀመው? ወደ ኮዳችን እንመለስና ሌትስ ዲሌት ኤቭሪቲንግ እናጥፋውና ሙሉ ነገሩ ይሄንን ስንጠቀም ልዩነቱን እናያለን። እስቲ ከለራችንን ትንሽ ከስተማይዝ ላድርገው፣ ሲልቨር ላድርገው በደንብ እንዲታየን። እዚህ ጋር እንምጣና አንድ ፓራግራፍ ክሬት እናድርግ። እዚህ ፓራግራፍ ውስጥ አንድ ኖርማል ቴክስት እንጻፍ። this is normal text። እንደምታዩት በዚህ መልኩ ኖርማል የፓራግራፍ ቴክስት ዲስፕሌይ ማድረግ እንችላለን። በቀጣይ እንምጣና ቦልድ የሆነ ቴክስት እንጻፍ።
bold text. This is bold text ብዬ ሴቭ ላድርገው። እንደምታዩት ቦልድ የሆነ ቴክስት መጻፍ ችለናል ማለት ነው። አዲስ ላይን ላይ እንዲመጣልኝ ብሬክ ላድርገው br/ ልበልና በዚህ መልኩ ሴቭ ልበለው። ይሄ ቦልድ የሆነ ቴክስታችን ነው ማለት ነው። ሌላም ኢታሊክ መጨመር ከፈለግን ምን እናደርጋለን? ብሬክ ላድርግና አይ ታግን ተጠቅሜ this is italic text የሚለውን በመጠቀም ሸፈፍ ያለ የሆነ የተንጋደለ ቴክስት መጻፍ እንችላለን ማለት ነው። ሌላው አንደርላይን የሆነ ቴክስት ነው። አንደርላይን የሆነ ቴክስት መጻፍ ፈልግ አንደርላይን ቴክስት ብዬ በዚህ መልኩ ማስቀመጥ እችላለሁ። ዋሪፍ ሶስቱንም ፎርማቲንጎች የያዘ ብፈልግስ? ለምሳሌ ቦልድ ሆኖ ኢታሊክ የሚሆነ እንደገና ደግሞ አንደርላይን የሚሆነ ቴክስት መጻፍ ብፈልግስ? እዚህ ጋር እንምጣና ወደታች ወርደን አንድ ቦልድ የሆነ እንፈልጋለን። ቦልድ የሆነ ቴክስት ፈልጋለሁ። እዚህ ጋር ስንጠቀም የኔስቲንግን ህግ እንጠቀማለን። ኔስቲንግ ማለት አንድን ታግ አንስተን ሌላ ታግ ውስጥ ስናስቀምጥ ማለት ነው። ይሄንን ኔስቲንግ እንለዋለን። ለምሳሌ ኦልሬዲ ቦልድ ክሬት አድርገናል። እዚህ ጋር እንምጣና ኢታሊክም ክሬት እናድርግ። አይ ብለን ክሬት እናድርግ። እንደገና ደግሞ ዩ ብለን ደግሞ አንደርላይን የሆነ ክሬት እናድርግ። እዚህ ማለት የምናደርግ ቴክስታችንን እንጻፈው this is different ብዬ ሴቭ ላድርገው። እንደምታዩት this is different የሚለው ከሌሎቹ ለየት የሚያደርገው አንደኛ ቦልድ ነው፣ ሁለተኛ ደግሞ ኢታሊክ ነው፣ ሶስተኛ አንደርላይን የሆነ ቴክስት ነው ማለት ነው። ምን አደረግ? ቦልድ፣ ኢታሊክ እና አንደርላይን ኔስት እያደረግን ሰራን ማለት ነው። ለምሳሌ አንደርላይናችን ከዚህ ጋር እስከዚህ ጋር ተዘግቷል። አያችንም እዚህ ጋር ተዘግቷል። ቢያችንም እዚህ ጋር ተዘግቷል ማለት ነው። አንዳንዴ ሳትዘጉት ትረሱና ኤችቲኤምኤል ዝም ብሎ ሬንደር ያደርገዋል። ኤችቲኤምኤል ቢት ከሌሎቹ ፕሮግራሚንጎች የሚለየው ያው ማርክአፕ ስለሆነ ጅል ነው ማለት እንችላለን። ይሄንን በዚህ መልኩ ክፍት ባደረገው እንኳን ተመልከቱት፣ ተመሳሳይ ነው፣ ዲስፕሌይ ያደርግልኛል። ነገር ግን ቫሊድ አይደለም ይሄ ነገር። ስትጽፉ ፕሮግራመር ናችሁ አስተካክላችሁ ለመጻፍ ትሞክራላችሁ ማለት ነው። ለምሳሌ እነኚህን እያንዳንዳቸውን እስቲ አንድ ፓራግራፍ ላይ እንጠቀማቸው። አዲስ ፓራግራፍ ጄኔሬት ላድርግና ሎረም እንዳልኳችሁ በግራፊክስ ኤንድ ዌብ ዲቨሎፕመንት ኮሚኒቲ በጣም የሚታወቅ ደሚ ቴክስት ነው። አይዲያችን አውቶማቲካሊ ጄኔሬት የሚያደርግልን ቴክስት ነው። እዚህ ጋር እንምጣናችን ቦልድ ላድርጋት። እስቲ ሎረም የምትለዋን ቦልድ ላድርጋት። እዚህ ጋር አውቶማቲካሊ አይዲኤ ስለሚዘጋልኝ ነው። ሴቭ ልበለው። እቺ ሎረም የምትለዋ ቦልድ ሆናለች ማለት ነው። እዚህ ጋር ልምጣናችን ኢታሊክ ለማድረግ ብፈልግ ምን ላድርግ? አይ ከት ላድርግና እዚህ መሀል ላስገባት። አውቶማቲካሊ ምን ትሆናለች ማለት ነው? ኢታሊክ ትሆናለች ማለት ነው። በዚህ መልኩ ሌላ እዚህ ጋር መጣና ይሄንን አንደርላይን ማድረግ ብፈልግ ምን ላድርግ? ዩ ታግን እጠቀማለሁ። ዩ ታግን ተጠቅማችሁ እዚህ መሀል ታስገባታላችሁ ማለት ነው። እዚህ ጋር አንደርላይን ትሆናለች። ሶስቱንም መጠቀም ብፈልግ ደግሞ ተመሳሳይ አይነት ኔስቲንግ እሰራለሁ ማለት ነው። ለምሳሌ እቺን በሶስቱም ማድረግ ብፈልግ መጀመሪያ ቦልድ፣ ኢታሊክ ከዛን አንደርላይን ተጠቅሜ እዚህ መሀል ማስቀመጥ እችላለሁ ማለት ነው። ምንድነው ያደረኩት? መጀመሪያ ቦልድ አደረኩት። እዚህ ጋር እንደምታዩት ከዚህ እስከዚህ ቦልድ ነው። ሁለተኛው ኢታሊክ አደረኩት። ሶስተኛው አንደርላይን አደረኩትና መሀል ላይ ቴክስቷን አስቀመጥኩኝ። ይሄንን ሴቭ ሳደርገው ምንድነው የሚሆነው? እዚህ ጋር እንደምታዩት አንደርላይን የሆነ ቦልድ የሆነ ኢታሊክ የሆነ ቴክስት መስራት እችላለሁ ማለት ነው። ሌላኛው የምናየው ነገር የተለያዩ ታጎችን ነው። ለምሳሌ ስሞል የምንለው ታግ ስሞል this is small text ብዬ ዲስፕሌይ ባደረገው ይሄ ኖርማል የፓራግራፍ ሳይዝ ነው። ይሄኛው ደግሞ ከፓራግራፉ ያነሰች ታግ ነች። እቺን ታግ ብዙ ጊዜ ኢረር ሜሴጅ ዲስፕሌይ ለማድረግ እንጠቀምባታለን ስሞል ስለሆነች። ሌላ የምናየው ታግ ብሬክ ላድርግና ማርክ ታግን እንስቲ። ማርክ ታግ ላይ
this is mark text ብዬ ዲስፕሌይ ላድርግ። እንደምታዩት this is mark text የሚለው በዚህ መልኩ ዲስፕሌይ ሆነልኛል ማለት ነው። ሼር ነው ያደረገልኝ። ይሄን ፈንክሽናሊቲ ስትፈልጉ በዚህ በማርክ ቴክስት መጠቀም ትችላላችሁ። ሌላው ደግሞ የምናየው ኢኮሜርስ ሳይቶች ላይ የምናየው አንዱ ነገር ምንድነው? ለምሳሌ እዚህ ጋር ልምጣና አንድ ፓራግራፍ ክሬት ላድርግ። አይተም ፕራይስ ብሎ የሆነ ፕራይስ ዲስፕሌይ ማድረግ ብትፈልጉ ለምሳሌ ይሄንን ዲስፕሌይ ማድረግ ልንፈልግ እንችላለን። ይሄንን ትንሽ ከስተማይዝ ስናደርገው በዚህ መልኩ ብናስቀምጠውስ በዚህ መልኩ ስትራይክ ስቡ ማድረግ እንችላለን። ይሄን ተጠቅመን በዚህ መልኩ ማስቀመጥ ብንፈልግ እነኚህ ሁለት ታጎች እንጠቀማለን ማለት ነው። አይተም ፕራይስ $100 just for you $99 ይሄን ማስቀመጥ ስንፈልግ using del ታግ እና ins ወይ ደግሞ insert ታግን መጠቀም እንችላለን ማለት ነው። እነኚህን በመጠቀም HTML ዌብሳይታችሁን ማስዋብ ትችላላችሁ ማለት ነው። በዛሬው ቱቶሪያላችን ስለ HTML attributes heading ፓራግራፍ እና ቴክስት ፎርማቲንግ አይተናል። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቱቶሪያሎቻችንን ሼር በማድረግ ለጓደኞቻችሁ በማጋራት ተባበሩን። እናመሰግናለን።